ታላቅ መንፈሳዊ ኮንፈረንስ በኪሩቤል የክብር ወንጌል ዓለም አቀፍ ቤተክርስቲያን መርኮ ፈጸመ። በዝበዛ ቸኮለ የለቱ አገልግሎቶች ሐዋርያው በርናባስ፣ ቶማስ ባለራይና የቤተክርስቲያን መስራች ሐዋርያው ሀብታሙ፣ ፓስተር ወብሸት፣ ፓስተር ዮሴፍ፣ ፓስተር ታሪኩ፣ ነብይ ባሮክና ዘማሪ ፓስተር አስፋው እንዲሁም ዘማሪያን ደግሞ ዘማሪ አማኑኤል፣ ዘማሪ ሚካያስ፣ ዘማሪ ካሌብ፣ ዘማሪ አዳነ፣ ዘማሪ ዳኒ እና ዘማሪ አሜን ሲሆኑ እለቱ ከነሐሴ 28 እስከ ጳጉሜ 3 ከማክሰኞ እስከ አርብ ከ9 ሰዓት ጀምሮ ቅዳሜና እሁድ ቀኑን ሙሉ ይሆናል። አድራሻ የደርበረ ሌቃ ህንጻ ፊት ለፊት ኦሮሚያ ኢንተርናሽናል ባንክ ያለበት ህንጻ ስር ነው። ኑና የእግዚአብሔርን ጸጋ ይካፈሉ። I'm done in a year. I'm done.